አፈዋልከሙ ኮለከሙ ፈቁራነ ግእዝ እንግዲህ በተከታታያው የግእዝ ትምህርት እንደምንማር እናቃለንና ዛሬም እንደተለመደው ቋንቋውን ለመማር እንግዲህ እንጀምራለን ማለት ነው። ስለዚህ በየቤታችሁ ሆናችሁ ምናልባት ጊዜ ያላችሁ ቤቱናችሁ የምትከታተሉ ቁጭ ብላችሁ እንድትከታተሉን በጥሞና ጠይቃለሁ። ባለፈው ስንማር አብዘሆተ ስም የሚል ነበር የጀመርነው። ልሳነ ግእዝ ምዕራፍ 3 ነው። ምዕራፍ 3 አብዘሆተ ስም ያ ማለት የስም ብዜት ማለት ነው። ስለዚህ ስምን ስናበዛ በግእዝ ቋንቋ ስናበዛ ስሞችን የተለያየ ህግ ስላላቸው ወደ 10 የሚያክል ህግ ስላለ እነሱን ነው ጀምረን ያየንና ስድስተኛው ላይ ነው ያቆምነው። ዛሬ ምናልባት ትምርት ተራ ቁጥር 6 ሰደስቱ ስድስቱ ምን ይላል? ሳድስ ውስጠዘ ወሳድስ ውስጠዘ ስሞች ወደ ብዙ ቁጥር ሲቀየሩ ን ወይም ት ፊደላትን በመጨመር ይበዛሉ። ስለዚህ እነዚህ ሳድስ ውስጥ ዘ ምንላቸው ባለፈው ታስተውሱ ከሆነ ሳድስ ውስጥ ዘ ብለን የተማርናቸው ውስጠዛና ቅጽ ብለን ሳድስ ውስጠዘ ሳልስ ውስጠዘ መስም ውስጠዘ ብለን የተማርናቸው ስሞች እንትን ቅጽሎች አሉ። እነዚህ ቃላትን ስናበዛቸው ቀጥታ የሚጨምሩት በወንድ ጊዜ ንን ነው፣ በሴት ጊዜ ት ፊደልን እየጨመሩ ይበዛሉ ማለት ነው። ምሳሌ ያው ነጠላ ይኖረኛል ብዙ። ስለዚህ አብጂ ፊደል ሊሆን የቻለው ነው። ስለዚህ በት ፊደል የሚበዙ ብለን ከዚህ በፊት አይተናል፣ በን ፊደል የሚበዙ ብለን አይተናል። ነገር ግን ለይተን ሳድስ ውስጥ ዘ የሆኑ ስሞችን ወይም ቅጽሎችን ለማየት ስለፈለኩ ነው። ለምሳሌ ክቡር የሚል ስም አለ። ክቡር የሚለው ቅጽል ነው። እርግጥ ክቡር የሚለውን ቃል ወደ ብዙ ለመቀየር ብፈልግ በወንድ ጊዜ ክቡራን ይላል። ስለዚህ ሳድሱን ወደ ራብ ከቀየረ በኋላ አስታውሱ፣ ር ሳድስ ፊደል ናት። ሳድሱን ወደ ራብ ከቀየረ በኋላ ራብ ማለት ራ ናት። ር የነበረችዋን ወደ ራብ ራ። ስለዚህ ከዛ ንን ይወስዳል ማለት ነው። ይሄ ለወንድ ነው፣ ለወንዶች። በሴቶች ጊዜ ብዙ ለሴት ብል ብዙ ለሴት በሴቶች ጊዜ ክቡራት ነው የሚል ክቡራት። ስለዚህ አብጂ ፊደሏ ፊደል ለሁለቱ ን እናት ናቸው ማለት ነው። ስለዚህ ይሄንን ለማለት ነው። እነዚህ ተመሳሳይ ናቸው።
እንደዚህ ያለ ቃል ብዘረዝር በጣም ብዙ ቃላት አሉ። ብዙ ሳድስ ውስጥ ዘ የሚባሉ ቃላት አሉ። ይሄንን ሳድስ ውስጥ ዘ ይሉታል። ሳድስ ቅጽልም ይባላል። ቅጽል ላይ ስንደርስ የምናየው ነው ቅጽልነቱ እንዴት እንደሆነ እናየዋለን። ከስም ጋር ቅጽል እንዴት እንደመጣ ሳድስ ውስጥ ዘ ይባላል። ሳድስ ቅጽልም ተብሎ ይጠራል። ፍቁር ብል ምሁር ብል ምሁር ንዑድ ንዑድ ልዑል ወዘተ እነዚህን ባበዛቸው ፍቁር ብል ፍቁራን ይላል። ምሁር ብል ምሁራን ምሁራን ንዑድ ብል ንዑዳን ንዑዳን ልዑል ብል ልዑላን ነው ምል። ስለዚህ ተመሳሳይ ብዜት ነው ያላችሁ። አስተውሱ በፎኖቲክስ ወይም በዚህ በሊንጉስቲክ ቋንቋ ውስጥ አማርኛ ትምህርት ላይ አሁን ያሉ የአማርኛ ትምህርቶች የድሮዎችም ቢሆን እንደሚታወቀው በግእዝ በእንትን በአማርኛ ቋንቋ ወይም ሰባት አናባቢዎች አሉ። እና ሊቃውንቱ ሲያስተምሩ የዩኒቨርሲቲ ምሁራኑ ሲያስተምሩ እነዚህ ክቡር አን የሚል አን የሚል ቅጥያ ይኖራዋል ብለው ያስተምራሉ። ያ በግእዙ ላይ ላይሰራ ይችላል። እኔ እንዳለ ብዜት ብለን ምንማረው ነው ምነግራችሁ። ያ የሊንጉስቲክስ ወይም የፎኖቲክስ ትምህርት ስለሆነ ለጊዜው ተወውና ቀጥታ ምነግራችሁ ግን በሳድስ የሚጨርሱት ሳድስ ውስጥ ዘዎች ወደ ብዙ ሲቀየሩ ለሴትም ለወንድም ይሆናሉ። እነዚህ ለሴትም ለወንድም ሲሆኑ ግን የመጨረሻ ሳድስ የነበረውን ፊደል ወደ ራብ ቼንጅ ወይም ከለወጠ በኋላ ን ፊደልን ለወንዶቹ ይጨምራል፣ ት ፊደልን ለሴቶቹ ይጨምራል በሚል ህግ እንዘዋለን ማለት ነው። ስለዚህ ይሄንን ሳበዛ ፍቁራት ነው የሚለው ማለት ነው። ፍቁራት ፍቁራት ምሁራት ይላል። አለምር ነው እንጂ ምሁራት ነው የሚባሉት። ሴቶች ከሆኑ ምሁራት ነው የሚባሉት፣ ወንዶች ከሆኑ ምሁራን ነው የሚባሉ። የሴት ምሁራንም ምሁራትም አሉ። ስለዚህ ምሁራት ነው የሚባሉ ሴቶች ከሆኑ፣ ወንዶቹ ከሆነ ግን ምሁራን ነው የሚባሉት። ስለዚህ ልዩነት አለ ለሴትና ለወንድ ለይቶ ስለሚናገር ግእዝ ቋንቋ እንደዛ ነው። ንዑዳት ነው የሚለው። ንዑዳት ንዑዳት ልዑላት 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 ክቡድ ብል ክቡድ ክቡድ ብል ክቡዳት ክቡዳን እና ክቡዳት ክቡዳት ስሙር ስሙር እንግዲህ ትርጉሙን ስሙር ማለት ከግስ ማየት ይቻላል። ስሙር ስሙራን ይላል። እና ስሙራት ነው የሚለው። ስሙራት እዚህኛው ላይ ት ነው የምንወስደው፣ እዚህኛው ላይ ንን እንወስዳለን ማለት ነው ማለት ነው። ስለዚህ ምናልባት ምናልባት ከዚህ በፊት ሳስተምራችሁ ይሄ ይሄኛው ግስ አለው። እነዚህ ቃላት በሙሉ ከግስ ነው የሚመሰረቱት። ያው ግስ ላይ ስለተማር ነው ወደዛ መሄዱ ያስፈልግም ብዬ ነው እንጂ ስለዚህ ምናልባት እንኳን ይሄ ማን ነው ግሱ ብትሉ ከብረ ነው ስንማር፣ ይሄ አፍቀረ ነው፣ ይሄ መሐረ ነው ግሱ፣ ይሄ ንዕደ ነው። ንዕደ ንዕደ ማለት አማረ ነው። ይሄ ተለዓለ ነው። ተለዓለ ከፍ አለ። ስለዚህ እያንዳንዱ እነዚህ ሳድስ የምንላቸው ቃላት እያንዳንዳቸው ምን አላቸው ማለት ነው? ቨርብ አላቸው። they originated from verb ከቨርብ ነው የሚመሰረቱት ማለት ነው። ከቨርብ ነው፣ ከግስ ነው የሚመሰረቱት። ስለዚህ እነዚህን በቀላሉ መረዳት ያስፈልጋል ማለት ነው። የግእዝ ቋንቋን ለማብዛት በዚህ ፎርም የተመሰረቱት አይታቸዋቸው ቅጽል ላይ ደግመን ስለምንማራቸው ነው እንጂ ክቡር ሲል ፎርሙ ሳድስ
ካእብ ሳድስ ነው ብዙ ጊዜ አቀማመጣቸው ባለ 3 ፊደል ከሆኑ ስለዚህ በዚህ መልኩ ማየት ይቻላል ንጉስ ምናውቀው ንጉስ ንጉሳን የንጉሳን ቤተሰብ ምን ነው ንጉሳት ነው ሚል ሴቶች ከሆኑ ንጉሳት ይላል ማለት ነው ሴቶች ከሆኑ ንጉሳት ወንዶች ከሆኑ ንጉሳን ሴቶች ከሆኑ ንጉሳት ነው ሚለው ፍንው ብል ፍንው ፍንዋን ፍንዋት ፍንው ፍንዋን ፍንዋት ምጥው ለምሳሌ ምጥው ብል ምጥዋን ምጥዋት ምጥዋት ስለዚህ ማየት ያለባችሁ እናንተ ሁሉ ግዜ እነዚህ ሳድስ ውስጠዘ ይባላሉ ሳድስ ውስጠዘ ቃላት ሁሉ ግዜ ወደ ብዙ ሲቀየሩ በሁለት መልኩ ይቀየራሉ ለሴትና ለወንድ ይሆናሉ ለአንስታይ ለእንስት አው ለእድ ለወንድ ማለት ነው እድ ማለት ወንድ ማለት ስለሆነ ስለዚህ በዚህ መልኩ እየተቀየሩ ይበዛሉ ማለት ነው ስድስተኛው ህግ ይሄ ነው ምናልባት ርሳችን ሳድስ ውስጠዘ ስሞች ሲበዙ ብለን ልንላቸው እንችላለን ማለት ነው ይሄ ስድስተኛው ህግ ነው ሰባተኛው ህግ ደግሞ ሰባት ሳልስ ውስጠዘ ስሞች ሳልስ ውስጠዘ ስሞች ወይም ቃላት ለበለው ስም ስላል ሆኑ ሳድስ ውስጠዘ ቃላት ወደ ብዙ ሲቀየሩ ወደ ብዙ ሲቀየሩ ያን ወይም ያት የሚልቅጥያ ቅጥያ በመጨመር ይበዛሉ ዝብሂል ሳልስ ውስጠዘ ዘኮኑ ቅጽላት እንዘ ይበዝሁ ይደምሩ ያት በደህሪሆሙ አው ያን በደህሪሆሙ ያት አው ያት በመጨረሻ ቃላቸው ላይ ያትን ወይም ያን የሚል ቅጥያ ይጨምራሉ ያን ዘይከውኑ ያን ዘይወስዱ ቃላት ለእደው እንዘ ይከውኑ ያት ዘይወስዱ ቃላት ለአንስት ይከውኑ ብሂሎቱ እንዛይ ነግረክሙ በልሳነ ግእዝ ከመዝ ገቢረክሙ እመትነስእወ ይሄይሰክሙ ምሳሌ እንግዲህ ነጠላ ብዙሁን በወንድና በሴት ብዙ ይሄ ሴት ለሴት ነው ለሴቶች ይሄ ለወንድ ለምሳሌ ቀዳሲ ብል ዝንቱ ቅጽል ሳልስ ውስጠዘ ይትባሃል ዝንቱ ሳልስ ውስጠዘ ስያሜው ሳልስ ውስጠዘ ብለን ተምረናል ካስታወሳችሁ ግስ ላይ ስንማር ሳልስ ውስጠዘ አንቀጽ ወይም አንቀጽ ላይ ስንማር ሳልስ ውስጠዘ አንቀጽ ብለን ተምረናል ስለዚህ ቀዳሲ የሚለው ቃል ሳልስ ውስጠዘ ምክንያቱም ሲ ፊደል ሳልስ ስለሆነች በሚጨረስበት ስም ሳልስ ውስጠዘ ተብላለች ማለት ይሄ ሲበዛ ቀዳ ሲያን ሲሆን ለወንዶች ነው ስለዚህ ያን የሚል ቅጥያ ይጨመርበታል ማለት ነው ያን የሚል ቅጥያ ይጨመርበታል ያን የሚል ቅጥያ ሊጨመርበት ይችላል እዚህ ላይ ምናልባት ከታያችሁ እቺ ለየት ያለች ስለሆነች በዚህ መልኩ ማየት እንችላለን ያን ይሄኛው ደግሞ ያት ስለዚህ ያን የሚለውን ስንወስደው ለወንዶቹ ነው ያት የሚለውን ስንወስደው ደግሞ ለሴቶቹ ነው ማለት ስለዚህ ቀዳሴያን ይላል ደራሲ ብል
ደራሲያን ነው ምል ስለዚህ ቅጥያው ማን ነው ያን የሚል ቅጥያ አለ ማለት ደራሲያን ይሄ ሲበዛ ቀዳሲያት እና ደራሲያት ነው ምለው ለሴቶቹ እንግዲህ አስተውሱ ምን ያህል ስተት እየሰራን እንደሆነ ተመልከቱ አማርኛው ላይ እንኳን የግእዙ ተጽኖ አሁን በኢትዮጵያ ብዙ ሴት ደራሲዎች አሉ ግን ብዙ ጊዜ ደራሲያን በሚል ስም ነው የሚጠሩት ስለዚህ ሴቶቹ ሲሆኑ ደራሲያት ነው የሚባሉ በግእዝ ህግ ወንዶቹ ሲሆኑ ደራሲያን ነው የሚባሉትና ያንና ያት የሚል ቅጥያ ይወስዳሉ እነዚህ አይነት ስሞች ወደ ብዙ ሲቀየሩ ወደ ብዙ ሲቀየሩ ያንና ያት የሚል ቅጥያ ይወስዳሉ ማለት ነው ስለዚህ ዘማሪ የሚለውን ማየት እንችላለን ዘማሪ ዘማሪ የምንለው እንግዲህ ታውቁታላችሁ በአማርኛ ዘማሪያን ዘማሪያን እና ዘማሪያት ቅጥያቸው ያን ወይም ያት ነው ማለት ስለዚህ በቅጥያነት ስናየው ስናወጣው የተጨመረ ቅጥያ ማለት ወይም አብጅ ፊደል ማለት ነው ይሄ ቅጥያስል አብጅ ፊደል እነዚህ ይቺኛው አለይቼ ይቺኛው አለይቼ አብጅ ፊደል ናቸው አብጅ ፊደላት ይሄም እንደዚሁ አብጅ ፊደላት ናቸው ማለት ስለዚህ በቀላሉ እንድትረዱልኝ የምፈልገው እንደዚህ አሉ ሳልስ ውስጥ ዘ የሚል ስም ተሰጣቸው መጀመሪያ እነዚህ ሳልስ ውስጥ ዘዎች በሙሉ ሲበዙ ሁለት አይነት ብዜት አላቸው ለሴትና ለወንድ ተከፍለው ስለዚህ ሁል ጊዜ ማንን መቀየር ያስፈልጋል ያንንና ያትን መጨመር ያስፈልጋል እዚህ ጋር አንድ ላይ አንድ ጊዜ የምትረዱት ምንድነው በሳልስ የሚጨርሰው እንዳለ ሳልሷ ተቀምጣ አይደለም ያንንና ያትን የምንጨምረው you have to change salis into sadis salis የነበረውን ወደ ምን መቀየር ያስፈልጋል ማለት ነው ወደ ሳድስ መቀየር እዚህ ጋር ይሄንን ብዙ ጊዜ ስለለመር ነው እዚህ ጋር በታዩልኝ ደራሲ የሚለውን ቃል ደስ ይለኛል ሲ ሳልስ ፊደል ናት ሶስተኛ ፊደል ሰ ሱ ሲ ስቀይር ግን ደራሲያን ብዬ አይደለም የቀየርኩ ዝም ብሎ ያን ብቻ መጨመር አይደለም መጀመሪያ ሲ የነበረችዋን ሳልስ የነበረችዋን ወደ ሳድስ ስ ወደሚል መቀየር አለብኝ ሪ የነበረችውን ወደ ር ከቀየርኩ በኋላ ያንና ያትን መጨመር ግድ ነው ይላል ማለት ነው ስለዚህ ይሄ ነው ማሃሪ ብል ሌላው ማሃሪ ለምሳሌ ማሃሪ እግዚአብሔር አምላክነ ለልም ይችላልው ማሃሪ ወይም ማሃሪ ብል ማሃሪያን ይሄንን ብጽፈው ማሃሪ ማሃሪ ማሃሪያን ማሃረ ያን እና ማሃሪያት ተመልከቱ ማሃሪ በየስጽፍ ሁለት አይነት ቃል አለ ይሄርግጥ በሌላ ራስ ምን ማረው ነው ማሃረ በሐመሩሃ ስጽፍና በሐሌታሃ ስጽፍ የተለያየ ነው ነገር ግን በሐመሩሃም ነው በሐሌታሃ ስጽፍ ማሃሪ የሚባል ሰው መጻፍ ያለበት ይችኛዋሃ አራተኛዋ ናት መጻፍ ያለባት በዚችኛዋ መጻፍ ያለባት ይች ግእዟ ናት የመጀመሪያዋ በመጀመሪያዋ አይጻፍም ያ ማለት ይች ማናት ማለት ራብናት ይችና ይች ተመሳሳይ ናቸው ማለት ስለዚህ በዚች በአራተኛው ምናልባት ብዙ ሰዎች ማሃሪ የሚባል ስም ካላችሁ ለማለት ነው ለመጻፍ ምን ተጠቀመው ያንን ነው ያው እንደነበረ ቋንቋውን እንዳለ ለመጠቀም ነው ቋንቋውን ይሄ ንግግሩን ለማወቅ ግን የግድ ጽሑፉ እኔ ያለ ያስቸግረንም ያንና ያት ነጋሲ ነጋሲያን ነጋ ሲያት የሚል አበዛ ስልት አላቸው ማለት ነው ስለዚህ
እነዚህን የመሳሰሉ ስሞችን ስታገኝ ስሞች አይደሉም ቃላት ናቸው ቃላትነታቸው ግን ያው አገልግሎታቸው ቅጽል ናቸው እና ያቸዋለን ደግሞ በጣም ብዙ ናቸው ከግስ ነው የሚመሰረቱት እነዚህን የመሳሰሉት በሙሉ ሲቀየሩ ይሄን ይመስላሉ ማለት ነው በዚህ መልኩ ይቀየራሉ ሌሎችንም ቃላት መዘርዘር እንችላለን ለምሳሌ ወዳሲ መካሪ ሰባኪ እነዚህን ቃላት አብዟቸው ብላችሁ እናንተ ወደ ነጠላ ወደ ብዙ ቁጥር ቀይሩት ብላችሁ ምታደርጉት ወዳሲ የሚለውን ወዳ ስ ያን መካሪ መካ ር ያን ሰባ ክ ያን ነው የምትሉ ለወንዶቹ ሲሆን ሰባ ከ ያን ይባላሉ ሰባ ከ ያን ወዳስ ያት መካሪያት እና ሰባ ከ ያት ሰባከያት ስለዚህ በቅጥያነት ወይም በተጨማሪ ፊደል ብለን እንወስዳቸው ያንንና ያትን ነው ያንንና ያት ያን ያት ስለዚህ ይሄ ሌላኛው ሁለተኛው ህግ ነው ማለት ነው ሁለተኛው ህግ ነው ማለት ነው ስለዚህ ይሄ በቀላሉ የግእዝ ቋንቋን በዚህ መልኩ ያበዛችሁ ቅጽሎች ናቸው እንዴት መረዳት እንዳለብን በቀላሉ መረዳት እንችላለን ማለት ነው ሌላ ስምንተኛው ህግ አጥር ያለች ህግ ልንገራችሁና የለቱን ትምህርት ጨርሳለሁ ማለት ነው ስምንተኛ ህግ እንግዲህ ወይም በህግ ደረጃ ማያስላለብን ነው በሐምስ ፊደል የሚጨርሱ ስሞች ሁልጊዜ ያት የሚልቅጥያ በመጨመር ይበዛል ተመልከቱ አሁን እነዚህ ደግሞ ሐምስ ምንለው እንግዲህ ታስታውሱታላችሁ በሐምስ ማለት አምስተኛው ፊደል ማለት ነው ስለዚህ እነዚህ ደግሞ ጾታ የላቸው እዚህ ጋር ስነግራችሁ ነጋሲ ስል ነጋሽ የሚነግስ አካል ወዳሲ ያመስጋኝ መካሪም ያው የሚመክር ሰው ነው ስለዚህ መካሪ ሴትም ወንድም አለ ጾታ አላት እነዚህ ግን ጾታ የላቸውም ስለዚህ ያት የሚል ቅጥያ ብቻ በመጨመር ይበዛሉ ምሳሌ ሁሉም ግን ከግስ ይመሰረታሉ እሱ ስላየነው ነው ምሳሌ ነጠላ ብዙ አብጂ ፊደል ብለን ልናያቸው እንችላለን ማለት ነው ለምሳሌ ቅዳሴ አሁን ቅዳሴ ማለት ምስጋናው ነው ምስጋና ማለት ቀዳሲ ስል ግን አመስጋኙ ነው ስለዚህ ጾታ አለው ማለት ቅዳሴ ስል ምስጋና ነው ይሄ ሲበዛ ኢንዲንግ ሌተሯ ሴ ሐምስ ናት ሐምስ ስለዚህ ዝንቱ ይበዝህ ኩለሄ እንዘይ ደምር ፊደላተ ያት የሚል ፊደላትን እየጨመረ ይበዛል በሐምስ ፊደል ዘይ ፈጽሙ አስማተ ግስ ኩለሄ ይበዝሁ እንዘይ ደምሩ ፊደላተ ያት መድገም እችላለሁ በሐምስ ፊደል ዘይ ፈጽሙ አላተ ግዝ ኩለሄ ይበዝሁ ዘይድ የምሩ ፊደላተ ያት በድህር የሆሙ ምሳሌ ቅዳሴ ያት ስለዚህ ለምን ያት ሆነ እሱን እንግዲህ ሌላ ጊዜ እንነጋገራለን
አብጂ ፊደሏ ያት ናት ማለት ነው። አብጂ ፊደል ውዳሴ ውዳሴ ያት ዝማሬ ዝማሪያት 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 ጉባኤ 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 ያት ተመልከቱ። ሱባኤ ሱባኤ ያት ሱባኤያት። ስለዚህ አብጂ ፊደሉ ማን ሊሆን ይችላል? ሁልጊዜ ያት ነው ማለት ነው። ስለዚህ ሁልጊዜ እነዚህን በመጨመር እነዚህን የመሰሉ ስሞች ኢንዲንግ ሌተራቸው በሃምስ የሚጨርሱ ስሞችን በዚህ ማብዛት ይቻላል ማለት ነው። ይሄ ሲንጉላር ነው፣ ይሄ ፕሉራል ነው ማለት ነው። ማለት ሌላም መጨመር እንችላለን። በጣም ብዙ ቃላትን መጨመር እንችላለን። ስርጋዌ ስርጋዌ ምናልባት የፊደል ለውጥ ለማሳየት ስርጋዌ ስርጋዌያት ስርጋዌያት። ስርጋዌ ማለት ሽልማት ማለት ነው። ስርጋዌያት ምናልባት ዴዴ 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 ማለት ደጃፍ ማለት ነው። ዘጸና ዴዴሃ ይበል ፍሪሃ ዴዴያት። ስለዚህ አብጂ ፊደላቸው ያት ይሆናል ማለት ነው። በዚህ መልኩ ቃላትን ተሰበስባላችሁ፣ ነጠላ ቃላትን። በዚህ መልኩ መታወቃቸውን ቃላት ግን ወደ ብዙ ቀይሩ ብትባሉ በቀላሉ ያት የሚል ፊደል ምንም እዚህ ጋር ለውጥ ሳታደርጉ ሀምሶቹ ሳይቀየሩ ያት የሚል ፊደል በመጨመር ማብዛት ይቻላል ማለት ነው። ስለዚህ ዛሬ አሁን ያየናቸው እንዳጠቃላይ ሳድስ ውስጥ ዘይሆኑ ስሞች ሲቀየሩ ለሴትና ለወንድ ለሴትና ለወንድ በማድረግ ለወንዶቹ ን ፊደልን ለሴቶቹ ት ፊደልን በመጨመር ይበዛሉ። ሳድሶቹ ሳድስ ውስጥ ዘምንላቸው እንግዲህ በሳድስ ፊደል የሚጨርሱ ሆነው ከግስ የሚመሰረቱ ክቡር፣ ቅዱስ፣ ልዑል፣ ምሁር የመሳሰሉ ቃላት። እነዚህ ቃላት ሲበዙ መካከለኛ ፊደላቸው አስተውሳችሁ ከሆነ ካእብ ናቸው። ምሁር፣ ልዑል፣ ክቡር፣ ውዱስ፣ ስሉስ፣ ህሩይ። አሁን ህሩይ ማለት ምርጥ የተመረጠ ማለት ነው። ህሩይ ሲሆን ህሩያን፣ ህሩያት ይላል። እነዚህ የመሳሰሉ ቃላት ያንና ያትን በመእንትን ትንናንን በመጨመር ይበዛሉ። ሳልስ ውስጥ ዘ ወይም በሳልስ የሆኑት ሳልስ ቅጽል ተብሎ የሚጠሩት ደግሞ ዘማሪ፣ ቀዳሲ፣ ወዳሲ፣ ሐራሲ፣ ሰባኪ፣ ደራሲ፣ ነጋሲ የመሳሰሉት ቃላት ደግሞ ሲበዙ ሳልስ የነበሩትን ፊደል ወደ ሳድስ ከቀየረ በኋላ ለወንዶቹ ያን ለሴቶቹ ያት የሚል ቅጥያ በመጨመር ይበዛሉ ማለት ነው። ስምንተኛው ህግ ደግሞ በሃምስ ፊደል የሚጨርሱ ስሞች ኢንዲንግ ሌተራቸው በሃምስ ፊደል የሆኑ ስሞች ሁልጊዜ they always add ያት ያት የሚል ቅጥያ በመጨመር ቃሉን ያበዙታል ማለት ነው። ምሳሌ ቅዳሴ ቅዳሴያት፣ ውዳሴ ውዳሴያት፣ ዝማሬ ዝማሬያት፣ ጉባኤ ጉባኤያት፣ ሱባኤ ሱባኤያት፣ ስርጋዌ ስርጋዌያት፣ ዴዴ ደጃፍ ደጅ መጽናት ማለት ነው። ዴዴ ዴዴያት፣ ግሜ ግሜያት፣ ጉሬ ጉሬያት። ጉሬ ማለት ጉሮሮ ነው፣ ጉሮሮ። ስለዚህ ጉሬ ጉሬያት ነው የሚሆነው ማለት ነው። ስለዚህ ግሄ ግሄ ማለትም ታውቁታላችሁ። ግሄ ግሄ ያው የዱር እንስሳ ናት። ሽኮኮ ምንላት? ሽኮኩላ ነው። ሽኮኮ ግሄያት። ስለዚህ ፕላስ ያት የሚል በማድረግ ነው። እንደዚህ በዚህ በሃምስ የሚጨርሱ ከሆነ ፕላስ ያት እያደረግ ማብዛት እንችላለን ማለት ነው። ስለዚህ በዚህ መልኩ ቃላትን እንድታበዙ እየጠየቅኩ የዛሬውን ትምህርቴን በዚህ አጠናቅቃለሁ ማለት ነው። አመሰግናለሁ።
አስራ ማን ያረገ ሰደረ ገበሮ ማን ይቆም ሰማካነ ማሪዮ ዘነ ቶሎፋኖ ዶዶ ወዘነ ሳካራ አጆ አባ ወረደ ወጣው አር ወቅ ነው።